አሁን ምንድን ነው ያገራ የአሁን ያገሪቷ ነባራዊ ሁኔታ ስናየው ያው ከጊዜ ወደ ጊዜ እየተሻለ ነው እየመጣ ያለው ማለት ነው አንደኛ የተው የመግዛት አቅም በጣም እየጨመረ ነው የተው የግንዛቤ ያንኗኗ ራሱ ሌብሉና ሳይሉ እየተለወጠ ነው የመጣው ይሄ ማለት ምን ማለት ነው በሌላኛው አቅጣጫ ስናየው ምርት ለሚያመርት ወይም ስራ ለሚሰራ ሰው የመግዛት አቅም ስላለ አዳዲስ ኦፖርቹኒቲዎች እየተፈጠሩ ነው ብዬ አምናለሁ እንደ ሀገር ስንወስድ ያው ከመቶ ሚሊዮን ህዝብ በላይ እንግዲህ እንዳለ ነው ዳታዎች የሚያሳዩት የመቶ ሚሊዮን ህዝብ ፍጆታ ስታየው እንደዛው ትልቅ ፍጆታ ነው ያለ ኦልሞስት እንደ አፍሪካ ስትወስደው አንድ ሰባተኛ አንድ ስምንተኛ አካባቢ የሚሆነው ህዝብ ኢትዮጵያ ውስጥ እንዳለ ነው እንግዲህ ዳታው የሚያሳየው እና ከውጭም የሚመጡ ኢትዮጵያ የሆኑ ባለሀብቶች ኢትዮጵያ ውስጥም ያሉ ባለሀብቶች ኢንዱስትሪ ላይ ቢሳተፉና ሞር አገራዊ የሆኑ ምርቶች ቢመረቱ ትልቅ ዲማንድና ትልቅ ገበያ ይኖረዋል ብዬ አስባለሁ። ሁለተኛ ደግሞ ሀገርም ይቀይራል። ኢምፖርት በማድረግ ሀገርን አትቀይርም። እኛ ለምሳሌ በእኛ ስራ ብትመጣ ኦልሞስት 50% 50% የሚሆነው ቫሉ አድ የምናደርገው እዚህ ነው። 50% የሚሆነው ሮ ማቴሪያል ነው ከውጭ የምናመጣው። 50% የሚያህለው የማምረቻ ዋጋችን ደግሞ አገር ውስጥ ባለ ሪሶርስ ነው። ስለሱ ምን ማለት ነው? 50% ከውጭ ይገባ የነበረውን ነገር በእኛ ሀል እንትን እዚሁ ተካም ማለት ነው። እዚህ 50%ቱን ስንተካ ያ 50% የሚሆነው ሮ ማቴሪያል የምንጠቀምበት ወይም የተለያዩ ነገሮች የምንጠቀማቸው ነገሮች እሱ ደግሞ አቅራቢያ አለ፣ ሌላ አካል አለ ማለት ነው። ትስስሩ ሰፊና ረጅም ነው የሚሆነው ማለት ነው። ያ ነው ሀገርም ይቀይራል ብዬ የማስበው ይሄን የፈለግከው።